الله أكبر الله أكبر إن الله فالق الحب والنوى يخرج الحي من الميت ومخرج الميت من الحي ذلكم الله فأنى تؤفكون. بسم الله الحمد لله الصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وارزقنا علما من عندك آمين يا رب العالمين. አሁን ደሞ ኮርሳችን ዳይሬክሽን ኮርስ ኮሳይንስ እና ዳይሬክሽን አንግልስ ላይ ነው የሚሆነው። ይሄኛውም ያው ቀደም ብዬ እንዳሳየኋችሁ ለምሳሌ u የሚባል ቬክተር አለን a b c ያሉት ማለት ነው ኮምፖነንቶች ማግኒቲዩዱ ያው ስኩዌር አርገን ሩትስ መክተስ ነው። ስለዚህ u በኮሳይን አንግሎቹ ስናስቀምጠው እንደዚህ ነው። ግን ይሄኛው ኬት መጣ የሚል ጥያቄ ሊያስነሳ ይችላል። መጀመሪያ አንግሎቹ እዚህ ጋር ያሉት ናቸው። ለምሳሌ x y እና z ካለ ከx ጋር የሚሰራው ይሄ ነው u እዚች ጋር u ይሄ 2 ዳይመንሽን ስለሆነ አይደለም በሁለት ወረቀት በወረቀት ላይ ስለሆነ ነው እንጂ 3 ዳይመንሽን ነው u abc ነው እንትን አይደለም ማለት ነው ab ብቻ አይደለም ይሄ እዚች ጋር አቀማመጡ እንደዛ ላይ ያስመስል ይችላል ብዬ ነው። ስለዚህ በሶስቱም በኩል እንትን አለው ቫልዩ አለው ማለት ነው። x ላይ የሚኖረን ቫልዩ ምንድነው? x ላይ የሚኖረን አንግል አልፋ ማለት ነው። ከዚህ ወደ u የምንሰራው አንግል ነው። ቤታ ደግሞ ከy ጋር የሚሰራው ነው uና ዋይ የሚሰሩት አንግል ነው። ጋማ ደግሞ ዚና ዋይ የሚሰሩት ማለት ነው እዚች ጋር ያለው አንግል። ስለዚህ ሶስት አንግሎች አሉ። እነዚህ ያው እንትኖች ዩኒት ቬክተሮቻቸው ደግሞ አሉ IJK ማለት ነው። እነዚህ እንትኖቹ ነው መመልከት ያለባቸው አልፋ ቤታና ጋማ የሚባሉት ወዴት ነው የሚሰሩት ማለት ነው። እንትኑ የሚሰሩበት እንትናቸው ኮምፖነንታቸው ወዴት ነው ማለት ነው ወደ x ወደ y እና ወደ z ሲሆን። ስለዚህ ይሄ ካለ ለምሳሌ ኮሳይን አልፋ ብንል ኮሳይን ማለት ምንድነው? አጃሰንት ኦቨር ኦፖዚት ነው አይደለ? መጀመሪያ ላይ ያው ቤዙ የመጣው ኮሳይን አጃሰንት ኦቨር ኦፖዚት በሚል ነው። ስለዚህ ለዚህኛው አጃሰንት የሚሆን ለዚህኛው አንግል አጃሰንት የሚሆነው ኤክስ አክሲስ ነው እዚች ጋር ያለው ማለት ነው። ወይም እሱን ሚናቀው ማለት ነው። ይሄን አንግል ሚናቀው ኤክስ አክሲስ ነው። ኦፖዚቱ ማለት ደግሞ አጃሰንት ኦቨር ሃይፖተነስ ማለት ነው። ሶሪ አጃሰንት ኦቨር ኦፖዚት ታኖ አጃሰንት ኦቨር ሃይፖተነስ አለ። የዚህኛው ሃይፖተነስ ደግሞ u ማግኒቲዩድ ኦፍ u ማለት ነው። ይሄኛው ነው ሃይፖተነሳችን። የዚህን ቫልዩ ወደ ቁጥር ስንለውጠው ማግኒቲዩዱ መስራት ነው። ይሄ ሃይፖተነሳችን ነው u ማለት ነው። እዚች ጋር ደግሞ x አጃሰንታችን ናት። ስለዚህ የx በx በኩል ያለን ቫልዩ a ነው አይደል? ai + bj + ck ስላልን በx በኩል ያለን a ነው የx ቫልዩ ማለት ነው። የu x ቫልዩ a ነው እዚች ጋር እስከዚህ ድረስ ኤ አለው እዚች ጋር ማለት ነው። ስለዚህ ኤ አጃሰንታችን ነው ኦቨር ሃይፖተነሱ ደግሞ ማግኒቲዩድ ኦፍ ዩ ነው። ስለዚህ ኤ ኦቨር ማግኒቲዩድ ኦፍ ዩ ማለት ነው። ይሄን እናገኛለን። ይሄ ማለት ነው ኮሳይን አልፋ ሲሆን ቀጥሎ ደግሞ ሌሎቹ እንዳለ ተቀምጣዋል። ኮሳይን አልፋ ኤ ኦቨር ማግኒቲዩድ ኦፍ ዩ ነው። ኮሳይን ቤታ ቢ ኦቨር ማግኒቲዩድ ኦፍ ዩ፣ ኮሳይን ጋማ ሲ ኦቨር ማግኒቲዩድ ኦፍ ዩ። በዚህኛው ፎርሙላ መሰረት መጠቀም ነው ሲምፕሊ። ይሄንን አጃሰንት ኦቨር ሃይፖተነስ ያደረጋችሁ ትሰሩት እነዚህን ይሰጣቸዋል። ሁልጊዜ አጃሰንቱ ለምሳሌ ቤታ ላይ ዋይ ነው አጃሰንት፣ እሱ የሚነካው እንትን ማለት ነው ኮምፖነንት ዋይ ነው። ይሄን የሚነካው ደግሞ ጋማን የሚነካው ኮምፖነንት ዚ ነው። ስለዚህ እዚች ጋር የዚ እንትን ሲ ነው፣ ሲ ኮምፖነንት ማለት ነው ሲ ነው። ሲ ኦቨር ማግኒቲዩድ ኦፍ ዩ ደግሞ ሃይፖተነሳችን ነው። ሁልጊዜ ይሄንን እየሰራን ማግኘት እንችላለን። ኤ ኦቨር እንደዚህ ያደረግን ሶስቱን አገኘን። ስለዚህ አሁን እዚች ጋር ደግሞ ማግኒቲዩድ ኦፍ ዩ ማለት ኤ ስኩዌር ፕላስ ቢ ስኩዌር ፕላስ ሲ ስኩዌር ነው ብለናል አይደለ? ስለዚህ ዩ ነው አሁን የምንፈልገው። ዩ ማለት ማግኒቲዩድ ኦፍ ዩ ታይምስ ይሄኛው ነው ያልን ነው። ይሄ ማለት ማግኒቲዩድ ኦፍ ዩ ታይምስ ኮሳይን አልፋ ማለት ኤ ኦቨር ማግኒቲዩድ ኦፍ ዩ ነው። እዚች ጋር እንዳየ ነው ማለት ነው፣ ዲራይቭ አድርገን እንዳየ ነው ማግኒቲዩድ ኦፍ ዩ ነው። ከዛ ደግሞ ቢ ኦቨር ማግኒቲዩድ ኦፍ ዩ እያለ ይቀጥላል ማለት ነው። ስለዚህ ኤ ቢ ሲ ነው እንትናችን ደግሞ ዩዋችን እዚህ ጋር ቬክተራችን የተሰጠን ኤ ቢ ሲ ነው እዚህ ጋር እንደ ጊቭን የሆነው ማለት ነው። እሱን ለማግኘት ነው የምንፈልገው ዩ እሱ ስለሆነ። ስለዚህ በዩ በማግኒቲዩድ ኦፍ ዩ ስናባዛው እዚች ጋር ከስር ያሉትን ዩዎች
ያጣፋልናል ማለት ነው ሲ ኦቨር ዩኒቲድ ኦፍ ዩ ነበር አሁንም እነዚህን ሶስቱንም ያጣፋልናል እዚህ ጋር ያለው ዩ ማለት ነው ስለዚህ ኤቢሲን ይሰጠናል ዩ ስለዚህ ምን ማለት እንችላለን ዩ ማግኒቲድ ኦፍ ዩ ታይምስ ኮሳይን አልፋ ኮሳይን ቤታ እና ኮሳይን ጋማን አስቀምጠን በዚህ ፎርም ማስቀመጥ እንችላለን እንደዚህ ማለት ነው ከዚህኛው ተነስተን እነዚህን ድራፍት ስላደረግናቸው ነው ስለዚህ ይሄ ይሄኛው ብቻው ዳይሬክሽን ቬክተርስ ይባላሉ 3D ላይ ማለት ነው ዳይሬክሽን ቬክተሮች እነዚህ ናቸው ከዛ ዩ ኦቨር ማግኒቲድ ኦፍ ዩ ደግሞ ምንድነው ይሄኛው በፊት እንደተናገርነው ይሄ ዩኒት ቬክተር ነው ዩኒት ቬክተር ነው እዚች ጋር ያሉት እንዳለ እነዚህ ደግሞ ኮሳይን አንግሎች ናቸው ኮስ አልፋ ኮስ ቤታ ኮስ ጋማ ማለት ኮሳይን አንግሎች ናቸው እነዚህ ሶስቱ ማለት ነው ከዛ ይሄና ከዚህ ጋር እኩል ነው ማለት ነው ይሄኛው እዚች ጋር ያለው ብቻ እዚህ ውስጥ ያለው ማለት ነው ይሄ ተጣፍቶ ተካፍሏል ዩ ኦቨር ማግኒቲዩድ ኦፍ ዩ ይሄም ያመለክተን ምንድነው የዚህ ዩኒት ቬክተር ከሆነ ማግኒቲዩዱ የዚህ ማግኒቲዩድ 1 ነው የሚሆነው ስለዚህ እነዚህም ስኩዌር ቢደረጉ ማግኒቲዩዳቸው ቢሰራ ማለት ነው ስኩዌር ቢደረጉ ማግኒቲዩዳቸው ሲሰራ ስኩዌር ተደርጎ ሩት ነው የሚሆነው ስኩዌር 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 ተደረገ ከዛ ሩት አለ ማግኒቲዩድ እየሰራን ስለሆነ 1 ነው ስለዚህ ሩቱን ደግሞ ስኩዌር ስኩዌር አድርገን ያው ራሱ 1 እንደሚሰጥ ማወቅ እንችላለን ማለት ነው ሲምፕሊ ምንድነው የምንለው ዩ ኦቨር ማግኒቲዩድ ኦፍ ዩ ኩሎናል ኮስ አልፋ ጄ ኮስ ቤታ ጄ አይ ነው ኮስ ጋማ ኬ ነው ዘን ይሄ ካለን ይሄ ማለት ዩኒት ቬክተር ነው ብለናል ዩኒት ቬክተር ከሆነ ማግኒቲዩድ የዚህ ማግኒቲዩድ 1 ነው ስለዚህ የዚህ ማግኒቲዩድ 1 ሆነ ማለት የዚህኛው ማግኒቲዩድ 1 ይሆናል ማለት ነው ይሄን ማግኒቲዩዱን ስንፈልግ ደግሞ ስኩዌር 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 አድርገን እንደምረውና ከዛ ሩት ውስጥ እንጨምራለን ማለት ነው ያኔ ማግኒቲዩዱን አገኛለን እሱ 1 ነው ስለዚህ ሁለት እነዚህ ኖት ማድረግ አለብን ነው የሚለው ከዚህኛው ተነስተን ምናገኛቸው ኮዝ ይሄኛው ቫልዩአቸውና እዚች ጋር ደግሞ ስኩዌር ተደርጎ የሚሰጠን ቫልዩ ጥያቄዎችን ስንመለከት የበለጠ ግልጽ ይሆንላችኋል ባላ ፍቃድ ሌት ኤ ቬክተር ነው real number ላይ ማለት ነው ማግኒቲዩዱ ተሰጥቷል 6 ነው ዳይሬክሽን ኮስ ኮሳይኖቹ ደግሞ አይ እና ጄ ላይ ማለት ነው 1 over 3 እና 2 over 3 ነው ከዛ ፋይንድ ኤ ነው የሚላል ስለዚህ ምንድነው የምናደርገው ኤን ኤቢሲ ብለን እንነሳለን ማለት ነው ሶስት ዳይሬክሽን ስላለው ከዛ ኮሳይን አልፋ ኤ over ማግኒቲዩድ ኦፍ ኤ ነው ቀደም ያዋሳይቻችኋለሁ ኮሳይን ቤታ ደግሞ ቢ over ማግኒቲዩድ ኦፍ ኤ ነው ኮሳይን እንትንም አለ ኮሳይን ጋማም ደግሞ አለ c over magnitude of a ማለት ነው ስለዚህ ይሄ ኮሳይን አንግሉ ተሰጥቷል የሁለቱ 1 over 3 እና 2 over 3 ተሰጥቷል ስለዚህ ይሄ 1 over 3 ነው a over 6 አለን ምክንያቱም እዚች ጋር 6 ስለተሰጠ ማግኒቲዩዱ 6 ተሰጥቷል a over 6 አለን ከዛ n እናገኛለን ማለት ነው ክሪስ ክሮስ አድርገን a2 ይመጣል እዚም ጋር ተመሳሳይ ነው 2 over 3 ስላለ a over 6 አለ b 4 ይመጣል ከዛ አሁን የሚቀረን ማን ነው ጋማ ነው አይደለ ጋማን አናቀም ሲንም አናቀም ኤቢሲ ስለሆነ ሶስቱን ኤን ፈልጉ ነው የሚለው ስለዚህ ሲን ነው አሁን መፈለግም እንትን ወደ መፈለግም ነው ማለት ነው ሲን ከመፈለጋችን በፊት ሲ ማለት ኮሳይን ጋማ ማለት ሲ ኦቨር ማግኒቲዩድ ኦፍ ኤ እንደሆነ እናቃለን ስለዚህ ከዚህ ሲ ማለት ኮሳይን ጋማ ታይምስ ማግኒቲዩድ ኦፍ ኤ ነው ስለዚህ ይሄንን ከመስራታችን በፊት ጋማ ስለሌለን ጋማን እንፈልግ ይሄ እንትን አለ አይደንቲቲ አለ ከላይ ሰጣችሁ ማለት ነው ይሄኛው ስኩዌር ያረጋችሁ በትደምሩት 1 ነው የሚሰጣችሁ ይላል ስለዚህ እነዚህ ቫልዩ ስላሉ 1 over 3 2 over 3 ስኩዌር ተደርጎ ይደመራሉ ኮስ ስኩዌር ጋማ 1 አለ ስለዚህ ይሄን ሰሩት ፕላስ ኦር ማይነስ 2 over 3 ይሰጣናል ያው መስራት ይችላልላችሁ 2 over 3 ይሰጣናል ዘን ሲ ኦቨር ማግኒቲዩድ ኦፍ ኤ ነው ይሄኛው እዚች ጋር ማለት ነው እንዳሳየው ሲ ኦቨር ማግኒቲዩድ ኦፍ ኤ ነው ስለዚህ ሲ ኦቨር 6 ነው ይሄ ስለተሰጠን ከዛ ሲን ሁለት ቫልዩ እናገኛለን ፕላስ ኦር ማይነስ 4 እናገኛለን ምክንያቱም ይሄኛው ኮስ ጋማ ራሱ ሁለት ስለሆነ ፕላስ ኦር ማይነስ 2 ኦቨር 3 ስለነበር ሲም ሁለት ቫልዩ ይኖራል በዚህ መሰረት ደግሞ ኤ 2 እና 4 እናገኛለን እዚች ጋር ፊክስ እናቸው ሲ ግን ሁለት ነው ፕላስ እና ማይነስ አለው ስለዚህ ኤ ማለት 2 4 እና 4 አለ አንደኛው ሁለተኛው ደግሞ 2 4 እና ማይነስ 4 ሁለት ቫልዩ ይኖራል ማለት ነው ሁለት ቫልዩዎችን ለኤ እናስቀምጥለታለን እነዚህ ቫልዩዎች ያው መልሳችን ናቸው ሁለቱም ቀጥሎ ያለው ቬክተር ፕሮዳክት እና ስካላር ትሪፕል ፕሮዳክት ነው ቬክተር ፕሮዳክትን ለመመልከት ያክል ያው ጥያቄዎችን እንስራ ብያ ነው ይሄ ቀላል ስለሆነ ኮንሰፕቱ ያው የሚታወቅ ስለሆነ ከዚህ በፊትም ቬክተር ፕሮዳክት
ለምሳሌ ዩ እና ቪ አሉን ሁለት ቬክተሮች ከዛ ጥያቄው የሚለው ዩ ክሮስ ቪ ፈልግ ነው የመጀመረው ማለት ነው ከዛ ደግሞ ፐርፐንዲኩላር ያለ ይከተላል መጀመሪያ ይሄን እንስራ ክሮስ ፕሮዳክታቸውን ለመፈለግ ማትሪክስ መጠቀም እንችላለን ባጭሩ ሌሎች መስሪያ መንገዶች ቢኖሩም ግን ያው ፕሪፈር የሚደረገው ማትሪክስ ነው ይሄኛው አጭር ስለሆነ ማለት ነው ስለዚህ ማትሪክስን ስንጠቀም ijk እናስቀምጣለን ከላይ ከዛ ቀድሞ የሚመጣውን እናስቀምጣለን ቀድሞ የሚመጣው ዩ ነው ስለዚህ -1 2 1 ያናል እነዚህ ተቀመጡ ቀጥሎ የሚመጣው 2 1 3 ነው እሱንም እናስቀምጣለን ስለዚህ ይሄንን ስንሰራ ያው ማትሪክስ ነው ቀላል ይመስለኛል ይሄ ኮንሰፕቱ ማትሪክስ 2 ታይምስ 3 ማይነስ 1 ይሆናል ስለዚህ 6 ሲቀነስ 1 5 አለን ማለት ነው ይሄ ኢን ዘ አይ ይሆናል ታይምስ አይ ስላለ ማለት ነው ይሄንንም ደሞ ታጠፉና እዚህ ጋር ነው ማትሪክስ ሰሩ ከዚህ መጀመር ይችላልላችሁ ያው ኖርማሊ ኔጌቲቭ ስለሚሆን ከዚህን ጀምር 2 ታይምስ 1 2 ማይነስ ደሞ 3 ታይምስ ማይነስ 1 ስለዚህ ማይነስ 3 2 ማይነስ 3 5 ይሆናል ማለት ነው ከዚህ የጀመረው ኔጌቲቭ ስለሚሆን ነው ታይምስ j አለ ኢን ዘ j ዳይሬክሽን k ላይም ደግሞ በተመሳሳይ መልኩ አሁን k ላይ ከዚህ አንጀምርም ከዚህ ከራሱ ነው የምንጀምረው ሁለቱን ስታጠፉት እነዚህ ጋር ያለው ይቀራል ማይነስ 1 ታይምስ 1 ማይነስ 1 ነው ማይነስ ደግሞ 2 ታይምስ 2 4 ነው ስለዚህ ማይነስ 5 ይሰጠናል ማለት ነው ይሄኛው መልሳችን ነው ይሄ ማለት u cross v ነው ይሄንም ሌላኛው አሰራር ደግሞ u cross v ለመስራት ከፈለጋችሁ u cross v ጂኦሜትሪካሊ ማለት ነው magnitude of u times magnitude of v sin theta ነው ይሄም theta ቅድ ባለፈው እንዳየነው በዩና በv ማከለ ያለ አንግል መሆን አለበት እሱን አንግል ነው የምንፈልገው እሱን አንግል ካገኘን sinን ፈልገን ጂኦሜትሪካሊ የተባለው ለዛ ነው አንግሉ ስለሚያስፈልግ ማለት ነው sinን ፈልገን እናስቀምጣለን ሁለተኛ ጥያቄ የሚለው perpendicular የሆኑ ለዩና ለv perpendicular የሆኑትን ፈልጎ ነው የሚለው perpendicular የሆነ ማለት ለሁለቱም perpendicular የሆነ አንድ ቬክተር ምንድነው ክሮስ ፕሮዳክታቸው ነው የነዚህ ክሮስ ፕሮዳክት ሁሉ ጊዜ እንትን ነው ለምሳሌ x እና y ላይ እንደዚህ ማለት ነው ይሄን x ይሄን y ብትሉት ሁለቱ x እና y ላይ ቢሆን ያለን ማለት ነው በዚህ በኩል አንድ ቬክተር አለን በዚህ በኩል ሌላ ቬክተር አለን ብንል ሁሉ ጊዜ የሚሆነው በዚህ በኩል ነው እንትናችን ክሮስ ፕሮዳክታችን ማለት ነው u cross v ሁሉ ጊዜ በዚህ በኩል ነው የሚሆነው ይሄ u ይሄን v ብትሉት ይሄና ለዚህና ለዚህ ለሁለቱም perpendicular መሆን የሚችል ቬክተር z ብቻ ነው ያቱም ከዚህ ውጭ ብትመለከቱ ወደ ሌላ ለአንደኛው perpendicular አይሆንም ወይም ለሁለቱም perpendicular አይሆንም ይችላል ስለዚህ ምንድነው ክሮስ ፕሮዳክታቸው ለሁለቱም ለዩም ለቪም እንትነው ማለት ነው perpendicular ነው ማንኛውም ሰዓት ላይ perpendicular የሆነ ቬክተር ፈልጉ ከተባላችሁ ክሮስ ፕሮዳክታቸውን ሰራላችሁ ስለዚህ አሁን ይሄን ጥያቄ እንመልከት አልፋ ታይምስ u cross v ላል ይሄ የሆነበት ምክንያት በአልፋ አልፋ ማለት ይሄ ሳም ስካላር ነው ስካላር ስለሆነ በማንኛውም ስካላር ብናባዛው በሆነ ቁጥር ብናባዛው ዳይሬክሽኑን መቼም አይለውጠው ቫልዩ ነው የሚለወጠው ማግኒቲዩድ ይለወጣል እንጂ ዳይሬክሽን አይለወጥም ስለዚህ ሁሉ ጊዜ perpendicular ይሆናል በማንኛውም አልፋ ብናባዛው ስለዚህ ብዙ እንትኖች አሉን ማለት ነው ብዙ በማግኒቲዩድ የሚለያዩ ቬክተሮች አሉን ስለዚህ አልፋ ታይምስ u cross v አለን ከዛ ቬክተርስ perpendicular to u ስለዚህ u and v ስለዚህ እዚች ጋር አልፋ ማባዛት ነው አልፋ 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 ይመጣል ነው እዚች ጋር አልፋ ሪል ነምበር ነው ሶስተኛው ደግሞ የሚለው ሁለት ዩኒት ቬክተሮች ይሰመርበት ዩኒት ቬክተር መሆን አለባቸው ከእንደገና ደግሞ perpendicular መሆን አለባቸው ለማን ለዩና ለv ማለት ነው ለዩና v perpendicular የሆኑ ዩኒት ቬክተሮች መሆንም አለባቸው ስለዚህ አሁን 5 ይሄኛው እዚ ጋር ያገኘነው ቫልዩ ነው እዚ ጋር የነበረን ማለት ነው ይሄ ምንድነው perpendicular ቬክተራችን ብለን የሰራነው ይሆንና ይሄ perpendicular ነው ለዚህ ማለት ነው ለ u and v perpendicular ይሄ ነው ብዙ ናቸው ብለናል ሁለቱን ግን ከፈለግን ዩኒት ቬክተር መሆን አለባቸውም ካልን ምንድነው እናረጋው በእንትኑ እናካፍላለን በማግኒቲዩዱ ዩኒት ቬክተር ከፈለ ለምሳሌ የቪን ዩኒት ቬክተር ከፈለግን ምንድነው v over magnitude of v ነው አይደል ዩኒት ቬክተር ላይ አይተናል በማግኒቲዩድ ማካፈል አለብን ስለዚህ የዚህን ማግኒቲዩድ ስናካፍለው root of 25 አልፋ ስኩዌር ያው ይሄንን ስኩዌር ማድረግ ነው ከዛ ስኩዌር አርጋችሁ root ውስጥ አስቀምጡታላችሁ ይሄ ማለት 175 አልፋ ስኩዌር ይሰጠናል ከዛ ስታወጡት ማግኒቲዩድ of አልፋ 5 እና root 3 ይኖረናል ማለት እንትና ይሄ ማግኒቲዩድ ሳይሆን ይሄኛው እንትን ነው absolute value ነው absolute value of alpha 5 እና root 3 ይሰጠናል
ስለዚህ ከላይ ደግሞ ያለን ምን አለ አምስት አልፋን የጋራ ማውጣት እንችላለን አይ ጄ እና ማይነስ ኬ ያለን ይሄን የጋራ ብናወጣው ቁጥር ስለሆነ የጋራ እናውጣው እነዚህ እንዳል አምስት አልፋዎች ማለት ነው አይ ጄ እና ማይነስ ኬ ቀረናል ስለዚህ አምስት አልፋ ወጣ ከስር ካለው አምስት እና አምስት ይጣፋል አልፋ እና ይሄኛው ደግሞ ፕላስ ኦር ማይነስ አልፋ ማለት ነው ከአብሶሉት ቫልዩ ሲወጣ ቫልዩ ፕላስ ኦር ማይነስ ነው አድሚያ ነው አብሶሉት ቫልዩ ሲምፕል ኮንሰፕት ስለዚህ ይሄ አልፋ እና ይሄኛው ይጣፋል ፕላስ ኦር ማይነስ ይቀረናል ወደ ላይ እናውጣውና i over root 3 አለች እቺኛው ማለት ነው j over root 3 አሁንም minus k over root 3 አለ plus or minusው ደግሞ አለ ስለዚህ ሁለት ዩኒት ቬክተር ፈልጉ ስለሚል አንደኛው በፕላስ በኩል ፕላሱን ከተን ሁለተኛው በማይነስ በኩል ማይነስን ከተን ምናገኛቸው ቫልዩዎች ናቸው ማለት ነው ስለዚህ ይሄን ይመስላል እስከ እንትን ማነው ቬክተር ፕሮዳክት በዚህ መልኩ ይሰራል ማለት ነው ያው አንድ መረዳት ያለባችሁ አሰራሩ ነው ቬክተር ፕሮዳክት ሁለተኛ ደግሞ ብዙ ጊዜ ሊሰጥ የሚችለው ሞስት ፕሮባብሊ ፐርፐንዲኩላር የሚለው ነው እሱን ሰርቻለሁ ፐርፐንዲኩላር ቬክተራቸውን ፈልጉ ከተባለ ሁሉ ጊዜ የምትሄዱት የሁለቱን ክሮስ ፕሮዳክት ሰርታችሁ በስካላር ማባዛት ነው ሁሉ ጊዜ ማለት ነው ሳም ስካላር አንድም ሊሆን ይችላል በአንድ ብታባዙት ራሱን ይሰጣችኋል ስለዚህ በዚህ መልኩ መስራት ይችላል ዩኒት ቬክተርም ከተባላችሁ ለማግኒቲዩድ ታካፍላላችሁ ሌላኛው ስካላር ትሪፕል ፕሮዳክት ነበር እሱን አፕሊኬሽን ላይ ስለምንመለከተው እዚች ጋር ተወውና አፕሊኬሽን ኦፍ ቬክተርስን በሚቀጥለው ክላስ ላይ እናያለን እዚ ላይ ምንመለከተው ምንድነው ፓራሌሎግራም ቢኖረን ትሪያንግል ቢኖረን ሌሎችም ደግሞ ፓራሌሎፒዮድ ይባላል እሱንም ደግሞ ቢኖረን ቮሊዩማቸውና ኤሪያቸውን ስንፈልግ ማለት ነው እንዴት አድርገን ሰራለን የሚለው ነው በሚቀጥለው ክላስ ላይ በለጣ አብራራዋለሁ ባላህ ፍቃድ እስከዛው ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ